ሰላም ጤና ይስጥልን። ይህ ቶፕ ገበያ ነው። በዚህ ቻናል የተለያየ ገበያ አማራጮች ስለሚይዟቸው እቃ አይነት እንዲሁም ዋጋቸው ለእናንተ ለተመልካቾቻችን ካላችሁበት ሆናችሁ ልትገዙ ልትሸምቱ ያሰባችሁትን ነገር በቀላሉ እንድታገኙ ወደ እናንተ የምናቀርብበት ቻናላችን ነው። በዛሬ ቪዲዮአችን ኢንክሉሲቭ ኢንተሪየር ዲዛይን ኤንድ ሆም ዲኮር እንገኛለን። ቤታችሁን ማሳመር የምትፈልጉ ሰዎች እንዲሁም ደግሞ የቤታችሁን ስታይል ቀይረን ማሳመር እንፈልጋለን የስራ ቦታችሁን እነሱ የማማከር አገልግሎት የሚሰጧቸዋል። እንዲሁም ደግሞ የተለያዩ እቃዎችን ያቀርባሉ። ያላቸውን እያንዳንዱን አንድ በአንድ እናያለን። ፕሮግራሙን በመብራት ያብስራ ብራን አብራችሁ ቆያለሁ። መልካም ጊዜ ይሆንላችሁ። በኢንክሉሲቭ የኢንተሪየር ዲዛይን ተገኝተናል። ቅድሚያ ራስን ከማስተዋወቅ እንጀምርና የሚሰጡትን አገልግሎት እንዲሁም ደግሞ የሚሸጧቸውን እቃዎች አንድ በአንድ እናያለን። ቅድሚያ ግን አንተን ከምታወቅ እንጀምር። እኔ ፋደ ይባላለሁ። የኢንክሉሲቭ ፋውንደሮች አንድ ላይ ኢንክሉሲቭ ኢንተሪየር ዲዛይን እና ፊኒሽንግ በመስራት ይታወቃል። ሁለቱን አንድ ላይ አጠቃለሁ ማለት ነው። ሁለት ዲፓርትመንቶች አሉ። አንደኛ የዲዛይን ፓርት ነው፣ የኮንስትራክሽኑን ኮንትሮል የሚያደርጋሉ። ሁለተኛ ደግሞ የማስዋቢያ ሾፖች አሉ። ሁለቱን አንድ ላይ የያዘ ነው። ስለዚህ ኢንክሉሲቭ ኢንተሪየር ዲዛይን ኦልሞስት ከተቋቋመ ኦፊሻሊ 3 ዓመት ሆኗል። እዚህ ቢሮ ከገባ ሌላ ቦታ ነበረ። አሁን ሾፑን በቅርብ ጊዜ ነው። ያው ምንድነው የሾፑ ዓላማ? ኢንቴሪየር ዲዛይኑ የሚሰራውን በኢንቴሪየር ዲዛይኑ ያለው የተሰሩትን ስራዎች በምን አይነት መልኩ ማስዋብ ይቻላል የሚለው። አሁን ሀገራችን ላይ ብዙ እነዚህ ማቴሪያሎች አልተለመዱ ነበራል። ስለዚህ እነሱን ሰፖርት የሚያደርገው ከህንድና ከቻይና ከዱባይ ከሶስት ሀገሮች ነው የሚያመጡልን እነዚህ ማቴሪያሎች። ስለዚህ አንድ ላይ እዚህ ሀገር የሌሉትን ለየት ባለ መልኩ በምን አይነት መልኩ መዋብ ይችላሉ የሚሉት ነው። አክሪሊክ መስታወቶች እና ግድግዳ ቤቶችንም እናያለን። አንድ ሌላ ማሳየት ነው ማለት ነው። መልካም። እንዴት ነው መኖሪያ ቤቶችን ነው የንግድ ቦታዎችን እንዲሁም ደግሞ ምን አይነቶችን ነው ተች አድርገው የሚያልፈው? ኢንክሉሲቭ ኢንተሪየር ዲዛይን ሙሉ ኢንተሪየር ዲዛይን የተባለ ሁሉ ነው። ማንኛውንም ማለት ነው። አርኪቴክቸራል ዲዛይን ጀምሮ ከፕላን ጀምሮ ሙሉ ነው እስከ ፊኒሽንግ ድረስ ቁልፍ እስከ ማስረከብ ድረስ ነው የኛ ፕሮዳክታችን ኢንክሉድ የሚያደርገው እያንዳንዱ ማለት ነው። ስለዚህ እንግዲህ በሶስት ዓመት ቆይተው እርግጠኛ ነኝ ብዙ ስራዎችን ሰርቷል። ብዙ ስራ ኦፊሻሊ 3 ዓመት እዚህ ብሎ ከገባ ነው ሞስ 7 ዓመት ሆነ። በጣም አሪፍ። እሺ፣ እያንዳንዱን ለማየት እንሞክር እና የሚሰሩት ስራዎች ምን ይመስላሉ የሚለውን አይተን እንዲሁም ደግሞ ፕሮዳክቶችን ስለምትሸጡ ስለነዛ ፕሮዳክቶችም እናያለን። መልካም። እሺ፣ በጣም አሪፍ። እንግዲህ ኦፊሳችሁ ለቀቅ ያለ ነው። እሺ፣ በተጨማሪ ምን ነው የሚያካትተው? ኦፊሳችን ነው፣ ኢንቴሪየር ኦፊስ የሚሰራበት ስፔስ ነው። እንደምታዩት ኢንቴሪየሩን እያረጋግሰ ራሳችሁ ናችሁ የሰራችሁት? በጣም አሪፍ። ስለዚህ የምትሰሩትን ነገር በተግባር አሳይታችሁ ነው ማለት ነው? አሳይተን ነው የምናሳየው። በጣም አሪፍ። እሺ፣ በተጨማሪ እንግዲህ የተለያዩ ፕሮዳክቶችን ትሰጣላችሁ ለዛ የሚውሉ ሰው አክሪሊክ ማቴሪያሎች ናቸው። ፍሌክሲብል ናቸው። ጎልደን ቴፖች አሉ። ያው እንደነገርኩሽ ኢንቴሪየር ዲዛይኑን የሚያግዙ ማቴሪያሎች ናቸው። አንድ ላይ ለዲኮሬሽን ኢለመንት ለኮስት በሆኑ ማቴሪያሎች እና ደግሞ ዩዜብል በምናደርጋቸው ማቴሪያሎች ናቸው። እንደምታያቸው ብዙ አይነት ሼፖች አሉ። ሄክሳጎናል፣ ሄክሳንጉላር፣ ረዘም ብሎ ያለ በፈለጉት አይነት ታይፕ ይኖራል ማለት ነው። ሳይዝም መጠንም ከአስር በአስር እስከ እነሱ ምርጫ ማለት ነው። እነዚህ እንግዲያው ተሰባሪ አይደሉም፣ ተለጣፊ ናቸው። ተሰባሪ አይደሉም። ለምሳሌ አሁን እንደምናያቸው ፍሌክሲብል የሆኑ ማቴሪያሎች ናቸው። ጀስት እንደምናያቸው የራሳቸው የሆነ መጣበቂያ አላቸው። የራሳቸው የሆነ ከላይ ከቨር አለው ሲለጠፍ ይሄ ተልጦ ለብቻው ኳሊቲ እንደጠበቀ መልኩ ይሰራል ማለት ነው። ጀስት ሌላ አድሄሲቭ ማቴሪያል አይፈልጉም። ራሳቸው ማቴሪያል ያላቸው ናቸው። ምን አይነት ነገሮች ላይ መለጠፍ ኦልሞስት የእነዚህ ታይፓቸው ፍላት የሆኑ ሰርፌስ ላይ ከሆኑ ሁሉ መለጠፍ እንችላለን ማለት ነው። ስፔሱ ላይ ሲሊንግ ላይ እንደምታዩት ሲሊንግ ላይ መለጠፍ ይችላሉ። ግርግዳ ላይ፣ ኤምዲኤፎች ላይ መለጠፍ እንችላለን። ጎልደን ቴፖች ያላቸው ደግሞ እንደዚህ አይነት ማቴሪያሎች ናቸው። በፈለጉት ሳይዝ ከ1 ሳንቲም ከ0.5 ሳንቲም እስከ 5 ሳንቲም ድረስ አላቸው።
ራሳቸው ይቻሉ በየቴክነሱ በሚፈልጉት በ50 ሜትር አለ 25 ሜትር አለ በሚሰነት አላቸው በሜትር ሊሚት አላቸው ሁሉም የራሳቸው የሆነ ፕራይስ አላቸው ከሄክሳጎኖቹም ስንጀምር ከአራት ማዕዘን ትሪያንግሉም በፈለግሽው አይነት ዲዛይን ታይፖች መስራት ይቻላል እንደ ቤትሽ ካራክተር ነው ያቱም አጥር ያለ ስለዚህ እንደ ዲዛይኑ እና እንደ ስፔስሽ ይወሰናል ማለት ነው ስለዚህ አሁን እንግዲህ ተለቅ ሰፋ ያለ ስፔስ ላላቸው እንደዚህ ተለቅ ያለው ቦታ ይችላል አንስ ያለው እሺ ስለዋጋቸው እንይና አሁን ለምሳሌ በእነዚህ እንዴት ነው በፊስ ነው የሚገዙት ወይስ ልዩነት አላቸው እነዚህ አሁን 40 40 ናቸው ይሄ ቴክነሱ እዚህ ጋር ምን ላይ 10 10 ነው እነዚህ 10 10 ሰዎች ፓክ ይሆኑ ናቸው 45 ፒስ ናቸው 4000 ብር ናቸው 45 ፒስ ነው የሚይዙት 45 ፒስ ነው የሚይዙት 4000 ብር እነዚህኞቹ ደግሞ 40 40 ናቸው 12 ፍሬም መግዛት ይችላሉ በፍሬም መግዛት ይችላሉ አንድ ፍሬ 1000 ብር ነው ይሄ 40 40 ማለት ነው 40 40 12 ይችላል ማለት ነው ስለዚህ ጎልደኖቹ በዚህኛው ሳይዝ ብቻ ነው ያላቸው ጎልደኖቹ በዚህኛው ሳይዝ አለ ኤክስአጎን አለው አራት ማዘንም አላቸው በጣም አሪፍ እንግዲህ መኖሪያ ቤታቸውን ለማሳመር ለሚፈልጉ ካሉ እናንተ ዲዛይን ሰርታችሁ በራሳችሁ ማቴሪያል መስራት ትችላላችሁ ማለት ነው። በጣም አሪፍ። ተጨማሪ እቃዎች እነዚህ ምን አይነት እቃዎች ናቸው? ተጨማሪ ላይቲንግ ላይ አሁን እንዳልኩሽ እኛ ሀገር ላይ ቀደም እንደነገርኩሽ እኛ ሀገር ላይ ብዙ ጊዜ አቬለብል የማይሆኑ ማቴሪያሎች ናቸው። just unique ለማድረግ ምን ተጠቅመናል? ከተለመደው ወጣ ያሉ ነው። ላይቲንግ አሁን እቺ ጆይን የምትደረገች just በመሰካት ሲምፕሊ ማገናኘት ይችላል ማለት ነው። ደብል አለ፣ ባለ ሁለት አለ፣ ሲንግል አለ። ላይቲንግ ነው ራሱ ነው ማለት ነው። ይሄ ራሱ። ስለዚህ በጣም በትንሽ ነገር ያለውን ቪው መለወጥ ይችላል ማለት ነው። የነዚህ ዋጋቸው ስንት ነው? የነዚህ ዋጋቸው ሲንግሉ 8500 ነው፣ ደብሉ ደግሞ 10500 ነው። 10500 በጣም አሪፍ። እሺ ወደ ሌሎች እቃዎች እንሂድና ሌላ እንትኖች አሉ። ወል ፓኔሎች አሁን ሊፍቶች ላይ ብዙ ጊዜ የሚጠቀሙት ምንድነው ሴራሚኮች ይጠቀማሉ ዩቪ ቦርዶች ይጠቀማሉ ማለት ሲምፕል ላይት ዌት የሆኑ ማቴሪያሎች ነው አሁን ለዛ ሲጠቀሙት ጆይንቶቹ ፓርት ላይ ብዙ ጊዜ ግራናይት ብራም ሲጠቀሙ ይታያል እነዚህኞቹ ግን ሲምፕል ላይት ዌት የሆኑ ማቴሪያሎች ነው ጆይንቶቹ ሲምፕሊ ጆይን ሲደረግ ያለው ስፔስ የሚፈጥረው ኤሪያ ላይ ብዙ ነገር አይኖርም ማለት ነው አዎ ያን ሲምፕሊ እና ላይት ዌት ነው በፈለግሽው ሰዓት ማንሳት ትችያለሽ ከጀርቦ የራሱ የሆነ መለጠፍ ያለው ሲምፕል ነው። ለቀይረው ለፊት ጀስት ሲምፕሊ በመለጠፍ መቀየር ይቻላል ማለት ነው። በጣም አሪፍ። ደግሞ አይከብዱም? ላይት ዌት ማቴሪያል በጣም እሺ። የነዚህ ዋጋ? የነዚህኞቹ በፒስ ነው። በፒስ ነው? በፒስ ነው የሚሸጡት። እንደፈለጉት እንደ እንትናቸውም ይወሰናል። እንደ ስፋቱ ማለት ነው። ስፋቱ አሁን ይሄ 30 በ30 የሆኑ ሳይዝ ነው ያላቸው። ስለዚህ በካሬያቸው መሰረት ካሬ ተሰርቶ በካሬው መጠን ልክ ባለ ወጣቸው በጣም አሪፍ ስለዚህ ይሄ በአንድ ፒስ ስንት ነው በአንድ ፒስ አሁን ይሄ 850 ነው 850 በጣም አሪፍ ሌሎቹ ምን ያቸው ነገር ሌሎቹ ምን ያቸው ያው ጀስት ዲኮሬሽን ፐርፐዞች ናቸው እንዳለ ይሄ ክርስ የሚያመጣቸው ሴራሚክ ላይ ጆይንቶቹ ላይ እንዳልኩሽ ቅድም የነገርኩሽ ማቴሪያሎች እነዚህ ለሴራሚክ ምን ላይ ነው የሚለጠፉት ሴራሚክ ላይ መለጠፍ እንችላለን እንደምናየው ግርግዳዎች ላይ መለጠፍ እንችላለን just ለዲኮሬሽን ኤሌመንቶች ነው የምንጠቀምባቸው ኮምባይን በማድረግ እንደየንትኑ ይወሰናል እንደየግርግዳው ብዙ ጊዜ ላይ ስንሰራ እነዚህ ወጥ የሆነ ግርግዳ ሲሆን እንደ ኢንቴሪየር ኮንሴፕት ብዙ የሆነ የመሰልቸት ባህል ያለው ያንን ብሬክ በማድረግ ሁለት ፔንቶች በሚገናኙበት ባህል ላይ ማድረግ ይቻላል ኪችን ካቢኔቶች ላይ ክሎዜቶች ላይ ማድረግ እንችላለን ስለዚህ ሆነ ማይፈልግ እንዲታዩ ማንፈልገው ስፔስ ራሱ ካለ በሱ መሸፈን ይችላል ማለት ነው። በጣም አሪፍ ነው። ታያቸው ሁሉ ሳይዛቸው አለ። ጎልደን እነዚህ ጎልደን ቴፖቹ በሲልቨር አለው በጎልደን አለው። የቲክነስ ልዩነት አላቸው አይደል? የቲክነስ ልዩነት አላቸው። ቅድም እንደነገርኩሽ ከ1 ሳንቲም እስከ 5 ሳንቲም ድረስ አላቸው። ሁሉ ታይቷቸው አለ። ቀጭን ሳይዝም አላቸው። በ5 ሜትር አለው። 50 ሜትር አለ 25 ሜትር አለ ስለዚህ ይሄ ሙሉ ስለሆነ ተቆርጦ የሚሸጥ ሳይሆን ሙሉ ነው 50 ሙሉ ነው ማለት ነው ታማኝ 50 ሜትር አሁን ሲል አሁን እንደየ ቴክነሱ ይለያያል ባለ 3 ሳንቲም 4500 አለ ባለ 2 ሳንቲም አለ ባለ 5 ሳንቲም 5000 አለ ስለዚህ እንደ ቴክነሳቸውና እንደ ሜትራቸው ይለያያል ማለት ነው በጣም አሪፍ እሺ
ናቸው ቀድም ዛጋኛቸው ማቴሪያሎች ናቸው እንዘግይተና እንዴት ነው የሚሸጡት አሁን እነዚህ አሁን ፓክ ናቸው አንዱ 12 ፍሬ ነው ሳይዝ አላቸው ትልቅ ሳይዝ አላቸው ትንሽ ሳይዝ አላቸው እነዚህ አሁን 10 በ10 የሚባሉ ሳይዞች ናቸው እነዚህ 20 በ20 የሚባሉ ናቸው ኮንሰርት ማል ሼፕ ያላቸው ናቸው ሴቶች ናቸው አሉ ስለዚህ ምንድነው የሚሆነው እነዚህ አሁን 12 ፍሬ 3500 24 ፍሬ 24 ፍሬ እነዚህኞቹ ትላልቆቹ በ12 ፍሬ ያላቸው ሰፋ ስለሚል 4500 ናቸው አሁን እነሱ ተከታታይ የሚሰሩ ማቴሪያሎች ናቸው እንደምታዩ ስፖንጅ ፍሌክሲብል የሆኑ ማቴሪያሎች ናቸው አሁን ዲፍረንት ላይ ሰንሰራቸው እዚህ ካርብ ላይ ማለት ይችላል እንደፈለገ ፍሌክሲብል የሆነ ላይ ሰራ ይችላል በሱ ቦታ ተከታታይ የሚሰሩ ናቸው ቀለምና ሳይዝ ልዩነት አላቸው አሁን እንደምታዩ የከለር ልዩነት አማራጭ አላቸው በጎን ተቀምጣለው ከላይ ተቀምጣለው በሲልቨር አለ ለፋቸውም ይለያያል ፊትነሳቸውም ምርዝነታቸውም ምግራቸውም ይለያል በሜትር አንድ ሺህ ብር ናቸው እነዚህ ሜትር ተጨማሪ ደግሞ እዚህ ጋር ለየት ያሉ ማቴሪያሎች ይታዩኛል ለምንድን ነው የምንጠቀማቸው እነዚህ አክቹዋሊ ኪችን ቦርዶች ላይ የኪችን ካቢኔቶች ብዙ ጊዜ ይላላጣሉ በምናየው ጊዜ የኪችን ሲሰራ ላሚኔት ቢቪ አለ ኤምዲኤፍ አለ ላሚኔት አለ ዲዛይን ማቴሪያሎች አሉ። ሰንሰራ ብዙ ጊዜ የመላላጥ ባህሪዎች አሉ። ኢሚዲፎች ስለዚህ እነሱ ላይ የሚደረጉ ኪችን ቦርዶች ላይ ኢሚዲፎ ክሎዚቶች ላይ መለጠፍ የምንችለው ነገሮች ናቸው። ዲዛይን ማቴሪያሎች አማራጭ አሉ። ዲዛይን ከለሮችም አሉ። ስለዚህ ቀደም እንዳየናቸው ማቴሪያሎች አሉ። እንደዚህ ደግሞ ሰፋ ያሉ አሉ። እነዚህ አሁን ሳይዝ አላቸው። 30 ሳንቲም ቁመት ነው። 2 ሜትር አለ። 60 ሳንቲም ሆኖ 5 ሜትር አለ 30 ሳንቲም ሆኖ በ 2 ሜትሩ 2500 ነው 60 ሳንቲም ሆኖ በ 5 ሜትሩ ደግሞ 3000 ነው ስለዚህ እንደነሱ ስፔስ ተወስኖ ነው ማለት ነው ቃውን ስፔስ ነው እንደ ዲዛይናቸው ነው መሰለኝ በጣም አሪፍ እንዴት ነው ኢንተርቪው ዲዛይኑ ስለ የሚያካትታል አክቹሊ ይሄኛው ዲዛይኑ ለብቻ ነው ራሱ የቻለ ቲም ነው ይሄኛው ራሱ የቻለ ግሩፕ ነው ማለት ያ ከዲዛይን ካለቀ በኋላ ወደ ፊኒሺንግ የሚገባው አሁን አንድ ከስተመር መጥቶ ቤቴ ማሳመር ፈልጋለሁ ኢንተርየር ዲዛይኑን ስሩልኝ ፊኒሺንጉንም በእናንተ ተጠቅማችሁ ስሩልኝ የሚል ከሆነ ሁሉም ነገር ይችላል ራሱ ዲዛይኑ ራሱን የቻለ ፌዝ አለው ኮንስትራክሽኑም ራሱን የቻለ ፌዝ አለው ሁለት የተለያዩ ቲሞች ነው የሚሆነው ስለዚህ ሁለቱንም አንድ ላይ አመጣችሁ መስራት ትችላላችሁ ማለት ነው በጣም አሪፍ እንግዲህ ተመልካቾቻችን እየሰማችሁ እንዳላችሁ እቤታችሁን እንዲሁም ደግሞ የመስሪያ ቦታችሁን ያለውን እይታ መቀየር የምትፈልጉ ከሆነ ኢንክሉሲቭ ነው እንላችኋለን ማለት ነው እሺ እዚህ ጋር ደግሞ ተጨማሪ ላይቶች ይታዩናል እና ከተለመዱት ወይም ደግሞ እኛ ከምናውቃቸው ላይቶች ምንድን ነው የሚለያቸው ሴንሰር ላይቶች ናቸው እና ደግሞ ቻርጅ ተደርገው መብራት ቢጠፋ ሴንስ እያደረገ አምዙ የጨለማ ቦታ ላይ ላይት ኤንድ ቬንቲሌሽን ማድረግ ስፔስ ዊንጎች ይችላል ምንጠቀማቸው ላይቶች ናቸው ምንድነው ለየት የሚያደርጋቸው ጀስት አታች በማድረግ ግድግዳ ላይ የራሳቸው መለጠፊያ አለ ይፈልጋችሁ ቦታ ላይ ደረጃ ስር ሊሆን ይችላል ሲሊንግ ላይ ሊሆን ይችላል የራሱ መለጠፊያ አላቸው በራሳቸው መለጠፊያ አታች እናደርጋቸው ነው ከተለቀቀበት ቦታ ላይ እናስቀምጣቸዋለን ማለት ስለዚህ እኛ ኮንትሮል እናደርጋቸው ሴንሰር ነው ራሱ ይጠፋል ራሱ ይበራል ማለት ነው በጣም አሪፍ እሺ እስቲ እንግዲህ ያየነው ፕሮዳክቶች ይሄን ያክል ከሆኑ ኢንክሉዚቭ ስካውን በቆየበት ጊዜዎች ውስጥ ምን አይነት ስራዎችን ሰርቷል የት ሰርቷል የሚለውን ነገር ብናነሳ አክቹሊ ብዙ ቦታዎች ላይ ሰርተናል አዳማ ድሬዳዋ ጅማ መቀሌ ሰርተናል ሐዋሳ ብዙ ቦታዎች ላይ ሰርተናል አዲስ አበባ ላይም ያሉት ስራዎች ሆቴል ፕሮጀክቶች ሰርተናል አፓርትመንቶች ሬዚደንሶች ኦፊስ ፕሮጀክቶች አፓርትመንቶች ኮንዶሚኒየሞች ሰርተናል ብዙ አይነት ስራዎች ላይ ስለሰራ ስለዚህ ከትንሽ እስከ ትልቁ ሁሉንም ስራዎች መስራት ይቻላል ማለት ነው። በጣም አሪፍ እሺ።
ተመልካቾቻችን እንግዲህ ኢንክሉሲቭ ስለሚሰጣቸው ሰርቪሶች እንዲሁም ደግሞ ቤታችሁን ለማሳመር ምን አይነት ፕሮዳክቶችን ይጠቀማሉ የሚለውን ነገር አይተናል። እንግዲህ ከሱ አድራሻችሁ እንዲሁም ደግሞ የምትጠቀሙትን የሶሻል ሚዲያ ካለ ሶሻል ሚዲያ ላይ ቲክቶክ ላይ፣ ቴሌግራም፣ ኢንስታግራም ላይ እንጠቀማለን። ኢንክሉሲቭ ኢንተርቪው ዲዛይኖች እንባላለን። መገናኛ ሲሳይ ፕላዛ ሁለተኛ ፎቅ ላይ እንገኛለን። ተጨማሪም ካላችሁ ስልክ ቁጥር 0910 0912 09፣ ተጨማሪ ደግሞ 0921 7679። በጣም አሪፍ መልካም ጊዜ ነበረ። እናመሰግናለን። ቴንክ ዩ። ተመልካቾቻችን እንግዲህ በኢንክሉሲቭ ሆም ዲኮር ኤንድ ኢንተሪየር ዲዛይን ተገኝተን የሚሰጡትን ሰርቪስ እንዲሁም ደግሞ ፕሮዳክታቸውን አይተናል። ቤታችሁን ለማሳመር የምትፈልጉ እንዲሁም ደግሞ የንግድ ቦታችሁን በተለያየ አይነት መንገድና መልኩ ያሳምሩላችኋል ማለት ነው። የነበረን ቆይታ ይህን ይመስል ነበረ። ሼር፣ ላይክ፣ ሰብስክራይብ ማድረግ እንዳይረሳ። መልካም ጊዜ ይሁንላችሁ።